ጃዛምባን ደሞ ከሌሎች የተለየ ትኩረት እንድትሰጠው ያስቻለ ምክንያት ታሪካዊ ነው። ምክንያቱም ወይንጠጅ አምርቶ መሸጥ ብቻ ሳይሆን የተለያዩ ማህበራዊ ኃላፊነቶችን መወጣት አለብን ብለን አስባለን። ስሜ ሄኖክ ተመስገን ነው። ጃዛምባ ትምህርትስ የሙዚቃ አስተማሪ ነኝ። ቲዮሪ አስተምራለሁ። ቤዝ ጊታር performance astamrallo bass player nay timurtu betum founderoch mahal andenya nay yisme group mazmur ibalal guitar tachawach nay endeziyum muzika astamrallo ehinenum muzika timurtu bet lemejemeri yanessasan and bwananet muzika ay mastamar liyu fillagotallen bemastamarum demo ye agarachin ust yallo ye muzikanyoch aqim kef endemil namnallen mastamar memmarum maletno ጃዛምባ ትምህርት መጀመሪያ ሲጀምር በነጻ ነበርም ግን ስናየው በገንዘብ ያረግን ሳለ አብዛኛው የሚመጣ ተማሪ ገንዘብ መከፈል የሚችል እንጂ ታለንትም ነሰር ሊያለው ላይሆን ይችላል። ፍላጎትም ብዙ ሳይኖረው አፎርድ ስለሚያረግ ብቻ በትርፍ ጊዜ እንደ ሆቢ ነበር። በእኛም ደግሞ ከዛ የሚገኘው ፕሮፊት ምንም ያህል ስላልጠቀመን አንድ ፖይንት ላይ ዲሲዥን አድርገን ትምህርቱን በነጻ ማድረግ ጀመርን። እዚህ ስመጣ እድሉ እንዳለ ተነገረኝ። ያንን ለመጠቀም በጣም ከየቲያትር ቤቱ ሙዚቃ ተቋሙ ሁሉም ብዙ ተማሪ መጥቶ ነበር። እዚህ ጃዛምባ ትምህርት ቤት ውስጥ የሚሰጡ ኮርሶች ሜጀር መሳሪያዎች አሉ። ለምሳሌ የፒያኖ ሜጀር አለ፣ የቤዝ ጊታር ሜጀር አለ፣ የሊድ ጊታር ሜጀር አለ፣ የትራምፔት ሜጀር አለ፣ የሳክስፎን ሜጀር አለ፣ የድራም ሜጀር አለ። ጃዛምባ ሙዚቃ ትምህርት ቤት ለኢትዮጵያ ሙዚቃ በጣም ሪማርካብል የሆነ እንደ ኢንፑት እንደሆነ ነው ማስበው ነው። ምክንያቱም የሀገራችን ሙዚቃ ትንሽ በቀድሞዎቹ ጊዜ ማለት ከ60ዎቹ 70ዎቹ ምናምን አካባቢ ላይ በጣም ከሌላው ዓለም ጋር ኮምፒተንት ወይም ተወዳዳሪ የነበረ አይነት ስታንዳርድ ላይ ነበር ነው ያኔ የተሰሩ ሙዚቃዎችን አሁን ሰማ በጣም ይደንቀኝ ነበር። በአሁን ወቅት ካለፉት 10 ዓመታት ወደዚህ ግን በመጠኑ ፕሮግረስ እያሳየ ነው። እንደዚህ አይነት የጃዝ ትምህርት ቤቶች ትልቅ ለውጥን እየፈጠሩ እንደሆነ ነው ማስበው። እንግዲህ ሙዚቃ ነው ትንሽ ከሥራ ወጪ አምሯችንን የሚፈታ በአለም ደግሞ በጣም ትልቅ ኢንዱስትሪ ነው። ለኛም ደግሞ አገር በተለይ ከያሬድ ጀምሮ በጥንታዊ ሙዚቃ ኢትዮጵያ ታውቃለች። ይሄን ወደ አንድ ደረጃ ላይ ያደርሱ የሚችሉ ወጣት ተማሪዎችን በብዛት ማፍራት በጣም ጥሩ ነው ብዬ አምናለሁ። እኔም ድርጅቴም ያምናል በዚህ ኢንተርቪው ስናደርጋቸው አሚን አንደኛ አመት ለመቀበል አዳዲስ ተማሪዎችን ሪክሩት ስናደርግ የሚሰጡት መልስ አለ እና ራሳቸውን ከሁሉም የተሻለ አርገው የሚያቀርቡበት ወይም ኮንቪንስ የሚያደርግና ሐሳብ የሚገልጹበት ጊዜ ነውና ሙዚቃ ለምን መማር ወደድክ የሚል ጥያቄ ላይ ጠየቅ ነው። መግለጽ አልቻለም ይሆነ መናገር ምንም አልቻለምና እቺ ብሎ ነው ያለ ደንግጦ እኔና ሙዚቃን ለይቶ ማሰብ አይቻለም ብሎ ደመደመ። ሙዚቃ ለኔ ብቻ ሳይሆን ለዓለም ራሱ አስፈላጊ ነው። ያለ ሙዚቃ ዓለም ትኖራለች ራሱ አንድ ቀን ማደር ይችላል ብዬ አላምንም። ሙዚቃ ከልጅነቴ ነው የምወደው። ሙዚቀኛ መሆን ነበር የምፈልገው። አሁን እያረኩት የሚያሉት ስነውና እንደውም ሌላ ሙያ ተዝ ብሎ ይስለማቅ ምን እንዳነሳኝ ራሱ መግለጽ ትንሽ ከባድ ነው ለኔ። የተማረ ሰው ሲኖር በምን አይነት ፊልድ ጥሩ ነው ይሻሻላል። ያም እንደሞ የተማረው ሰው ሌሎችን ኢንፎርም ማድረግ ማስተማር ይችላል። እንደ ሙዚቃ አይነት ፊልድ ላይ በልምድ ብቻ መጫወት አንዳንዴ ላይበቃ ይችላል። በልምድም በጣም ብዙ ሙዚቀኞች ጎበዞች በየትኛውም ያለም ክፍል ቢኖሩም ትምርት ሁሌ ያሳድጋል ይጠቅማል። ሙዚቃችንንም በተለያየ መልክ ለተቀረው ዓለም ለማስተዋወቅ በኢንተርናሽናል ስታንዳርድ በዓለም አቀፍ በመግባቢያ ደረጃ ያሳድግልናል። ሙዚቃችንን በመጻፍም ተጨማሪ ጠንካራ ኮምፖዚሽን በማድረግም በመሳሰሉት ሁሉ ሙዚቃችንን ለማሳደግ የተማረ ሰው ኃይል ሁሌ ይጠቅማል።
ትምህርት ቤቱ አሁን በቅርብ ሁላችን እንደምናቀው በታይቶ ሆቴል እና በክለቡ ላይ በደረሰው አደጋም ምክንያት መጥፎ ሲቹዌሽን ላይ ነበር። ምክንያቱም ከክለቡ እንዳለ የሚመጣ ገንዘብ ነበር ትምህርት ቤቱን የሚያቋቁመው ያስተማሪዎች ደግሞ የሚከፍለው መሳሪያዎች የሚገዛ ሁሉ ነገር። ክለቡ ደግሞ በሙሉ ያለውን ገንዘብና መሳሪያዎች በሙሉ በእሳቱ ምክንያት አጥቷል። በዛ ምክንያት ችግር ላይ ያለን በዚህ አጋጣሚ በጣም ማመስገን እንፈልገው ሁላችንም እና አዋሽ ዋይን በዚህ ጊዜ as a business ብቻ ሳይሆን corporate responsibility ማለት ተቃሚ የሆነ ነገር መሆኑን recognize አድርገው support ማድረጉ ለኛ በጣም ትልቅ ደስታን ይፈጥናል። እዚህ ትምህርት ቤቱም ይገኝበት ቦታ የሸገር ሬዲዮ ቦታ ነው ይሄ። ይሄን እዚህ ለማስተማር ስለፈቀዱልን በጣም ለናመሰግናችሁ እንዳለን። በተለያየ ጊዜ የሚሰሯቸው ስራዎች ሁሉ ጊዜ የሚደንቁ ናቸው። የኢትዮጵያ ሙዚቃ አንድ ደረጃ ከፍ ለማድረግ የሚያደርጉት ጥረት እና enthusiasm የሚጋባ ነገር ነው ሰው ላይ። አስተማሪዎች የሚጠብቁት የሰዓት አጠባበቅ ታማኝነታቸው፣ ትምህርት ቤቱ ላይ የሚያሳዩት የጓደኝነት የቤተሰባዊነት ግንኙነት ለመግለጽ ያስቸግራል። ይሄንን ትምህርት ቤት በነጻ ሲያደርጉት አንዳንዱን ነገር ከኪሳቸው አስተማሪዎች እየሸፈኑ ነው። በቂ የማስተማሪያ ገንዘብ ስለተከፈላቸው አይደለም መጥተው የሚያስተምሩት። ያ ኢንሴንቲቭ ሆኗቸው አይደለም። ከከተማው ሴንተር ወደ ሩቅ ነው፣ ወደ ላይ ይሄ ወደ ሰሜን አዲስ አበባ አካባቢ ነው የምንገኘውና እዛ ድረስ መጥተው ለማስተማር በቂ ኢንሴንቲቭ የገንዘብ ኢንሴንቲቭ ኖሮት አይደለም። ስለዚህ ያም ራሱ ተጨማሪ እርዳታ ነው። ስለዚህ ሁሉም ሰው በየአቅሙ እንደሚችለው የኮንትሪቢዩሽን እርዳታ ያደረገ እንደሆነ ይገባናል። ፋሚሊ ያስቸግራል። እዚህ ሀገር በጣም እንትን አለው ማለት ጫና አለው። በተለይ ሴት ስትሆኚ በተለይ ከሃይ ስኩል በኋላ በጣም ያስቸግራል ለመወሰን፣ ግን ትንሽ ታግለሽ መግባት አለብሽ። ብቻ ከወንድሞቼ ከእህቶቼ ጋር ነው የምኖረው። መጀመሪያ አካባቢ እንትን በቃ ሙዚቀኛ መሆኑን አልወደድኩም፣ ግን የሆነ ሳለ የሆነ ፎቶ የነ ሄኖክ ምናምን ነገር ይዤ አሳያቸውና እዚህ ነው እኮ የምማረው ምናምን ብዬ ሳሳያቸው በጣም ደስ ብሏቸው አሁን ይደግፉኛል። ማለት ትምህርት ቤቱን የተለየ የሚያደርገው ፕሮፊት ሜኪንግ አይነት ትምህርት ቤት አይደለም። ሙሉ በሙሉ ለህብረተሰቡ ሰዎች አቅም ሳይኖራቸው ተሰጥኦና ጸጋው ኖሯቸው፣ ነገር ግን ይህንን እድል ባለማግኘት ታፍነው የሚቀሩትን ወይም እድሉን ሳያገኙ የሚቀሩት ሰዎች ይህንን ኦፖርቹኒቲ ተጠቅመው ራሳቸውን እና ታለንታቸውን ወደሚፈልጉበት ደረጃ እንዲያደርሱ የሚያስችል ሀገራችን ውስጥ ካሉት ትምህርት ቤቶች ብቸኛ እና የተለየ የሚያደርገው ትምህርት ቤት ነው። እና ስፒከሮች፣ ጊታሮች፣ አምፖች፣ ድራም ሴት፣ ኪቦርድ እነዚህ ሁሉ ትንሽ ደከም ያሉ ናቸው። ይሰራሉ፣ ግን ስቴት ኦፍ ዘ አርት አይደሉም። በቂ አይደሉም ቁጥራቸው ለተማሪዎች። ሁልጊዜ ተማሪዎች ወረፋ የጠበቁ ነው የሚጫወቱት። ስለዚህ እሱ ሙዚቃ መሳሪያ ሁልጊዜ የሚያስፈልገን ኒድ ነው። ጥሩ ሙዚቀኛ ተጫዋች በሆን ደስተኛ ነኝ። ማለት በቃ ድራመር ብቻ ሳይሆን ሙዚቀኛ በሆን ደስተኛ ነኝ። እያንዳንዱን ነገር በደንብ አውቄ ትልቅ ቦታ ብደርስ ደስ ይለኛል በጣም። ያን እመኛለሁ ወደፊት። እኔ ቤዝ ነው የምማረው። ምናልባት የራሴን አልበምም ብሰራ በጣም ደስ ይለኛል። ጆኒ ጦና በጣም ትልልቅ ሙዚቀኞች አሉ ቤዝስቶች፣ እና እነሱን በሆን ራሱ ደስ ይለኛል። በሙዚቃውም ጥሩ ፐርፎርመር፣ ጥሩ ሙዚቀኛ መሆን እፈልጋለሁ። እንደዚሁም እኔም ባለኝ አቅም ሰዎች እንደዚህ በነፃ ማስተማር የምችልበት እንደ አዋሽ ሆነ ካሉ የሚረዱ ተቋማት ጋር ሆኖ በነፃ ብዙ ሰዎች ኢትዮጵያውያን ሊጠቅም የሚችል ስራ ውስጥ መሳተፍ እፈልጋለሁ። ይሄ ልጆቹን ስታያቸው እና እነዚህ ልጆች ናቸው ነገ ተነገ ወዲያ የኢትዮጵያን ሙዚቃ ከፍ አድርጎ እኛንም አስደስቶ ሌላውንም ደግሞ ሀገራችንንም በዚህ ዘርፍ ከሌላው ዓለም ጋር
ሊያገናኙ ያው ከፍለ ያርጉ ሊያበቁ የሚችሉ ልጆች ናቸው። ጃዛምባ በጣም ብዙ ፕላን አለን። እናስተምረው ትምህርት ብዙ በዩኒቨርሲቲ ደረጃ እዚህ አዲስ አበባ ካሉት እውቅና ምናልባት ከሚካላቸው ትምህርት ቤቶች ምናልባት የበለጠ እንጂ ያነሳ አይመስለንም። በትምህርት ምክንያት ግን ሌሎች ማሟላት ያለብን ብዙ ነገሮች ስላሉ እነሱን አሟልተን እውቅናችን ማግኘት ይችላለን። ኢንተርናሽናሊም እውቅና ለማግኘት ግሎባል ሚዚክ የሚባል ጀርመን ቤስት ከሆነ የትምህርት ድርጅት ጋር ከነሱም ጋር የሰራን ነው። እንግዲህ ጃዛምባ አረቶ የሚያስተምራቸው ጥቂት ተማሪዎች በቁጥራቸውን በዝተው በጥራቱም ተጠብቆ የተሻለ ትምህርት ቤት ሆኖ ወደ ትልቅ ደረጃ ደርሶ ማየት ፍላጎታችን ነው። ሌሎችም የተለያዩ ድርጅቶች አሉ፣ በመጠጥ ሴክተርም ያሉ አሉ፣ የተለያዩ ድርጅቶች አሉና ተባብረን የምንሰራበት የሆነ መድረክ ኖሮ የሆነ ማዕቀፍ ኖሮ ተባብረን በሙዚቃውም በአጠቃላይ በመዝናኛ ኢንዱስትሪ ላይ ያለውን እንቅስቃሴ ስር ነቀል በሆነ መንገድ የመለወጥ ስራ የማሻሻል ስራ ለመስራት እኛ ዝግጁ ነን። አዋሽ አሪያ መሆን ይችላል ከዚህና ወደዚህ መተው እንዲተባበሩን በዚህ አጋጣሚ ጥሪያችንን አቀርባለን።